የተወደዳችሁ የእግዚአብሔር ቤተሰቦች የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ በኩል ወደ እናንተ ይሁን። እነዚህን 3 ሳምንታት ስለ መንፈስ ቅዱስ እየተማርን ያለ ነው። ለኔ ተሰጠኝ ርዕስ የመንፈስ ቅዱስ ሥራ በድህነት ውስጥ የሚል ነው። መንፈስ ቅዱስን በብሉይ ኪዳን የመንፈስ ቅዱስን ሥራዎች ስንቃኝ ነበረ። እንዲሁም መንፈስ ቅዱስ በመሲሁ ሕይወት ላይ የሰራው ሥራ በሌሎችም መምህራን ስንማር ነበረ። ዛሬ የመንፈስ ቅዱስ ሥራ በመዳናችን ውስጥ ያለውን አስተዋጽኦ የምንቃኝበት ጊዜ ነው የሚሆነው። እንዲሁ እንደመነሻ እንዲሆን ሰፊ ሐሳብ እንዲሆን እንደመነሻ እንዲሆነን መጽሐፍ ቅዱስ በእጆቻችን ላይ ያዝን ሰዎች ካለን የዮሐንስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 1 እስከ 10 ያለውን እንደዚህ ብሎ ዮሐንስ ይናገራል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም፣ መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ሊወለድ ዘንድ ይችላል አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው ብሎ ይቀጥላል። የመጨረሻውን ቁጥር እናንብበው፣ ምዕራፍ 3 ቁጥር 36 እንደዚህ ይላል ዮሐንስ፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ክብር ለኢየሱስ ይሁን። የመንፈስ ቅዱስ ሥራ በድህነት ውስጥ፣ የመንፈስ ቅዱስ ሥራ በደህንነት ውስጥ፣ በእግዚአብሔር የማዳን ሥራ ውስጥ፣ በእግዚአብሔር የትድግና የቤዛዎት የማዳን ሥራ ውስጥ የመንፈስ ቅዱስ ሚና ምንድን ነው? እንግዲህ እኛ ወንጌላውያን የሆንን አማኞች፣ በወንጌላውያን ጥላ ስር ውስጥ ያለን አማኞች፣ በስሉስ አምላክ በአንድ አምላክ የምንታመን አማኞች ነን። ይሄ አንድ አምላክ ራሱን በሶስት አካል የገለጠ አምላክ ነው። ይሄ መጽሐፍ ቅዱሳዊ እውነት ነው፣ ትምህርት ነው፣ የአባቶቻችን ትምህርት ነው፣ የሐዋርያት ትምህርት ነው፣ የነቢያት ትምህርት ነው። ቅዱስ ቃሉ የሚመክረን ይሄንን ነው፣ የሚያስተምረን ይሄንን ነው። ይሄ ስሉስ አካል በፍጥረት ስራ ውስጥ፣ በማዳን ስራ ውስጥ፣ በልዩ ልዩ ስራዎች ውስጥ የየራሱ ሚና አለው። ለምሳሌ ዛሬ እኔ ፓርቲኩላር ጥያቄ ድህነት ስለሆነ በድህነት ስራ ውስጥ እግዚአብሔር ፈቃድ ሰጪ ነው። አብ ፈቃድ ሰጪ እንደሆነ ቅዱስ ቃሉ ያስረዳናል። ይህንን ለመረዳት የኤፌሶን መጽሐፍ ምዕራፍ 1ን በጥንቃቄ መቃኘት በቂ ነው። ወልድ ደግሞ ይህንን ስራ ለመከወንና ለማስፈጸም የሚላክ የተላከ አካል ነው። ነፍሱን ስለ ብዙዎች ቤዛ አድርጎ የሚሰጥ አካል ነው። መንፈስ ቅዱስ አፕላይ የሚያደርግ ወይንም ደግሞ ይህን ታላቁን የመዳን ስራ እግዚአብሔር ለኃጢአተኞች የገለጠውን በመስቀል ላይ የሰራውን ፍቅር መሆኑን ተገንዝበን እንድንቀበለው የሚያስችለን የሆነ ሜካኒካል ፎርስ አይደለም፣ ስፒሪት ነው፣ መንፈስ ቅዱስ ነው። አሜን ነው ወይ? ስለዚህ እያንዳንዱ ሚና አላቸው። ገንጠል አድርገን የመንፈስ ቅዱስን ስራ ብቻ ነው የምናወራው። ሰዓቱ እስከፈቀደልኝ ድረስ አንዳንድ ክፍሎችም ጋር እየሄድኩኝ አዲስ ኪዳን ላይ በተለይ ሰፋ አድርጌ የመንፈስ ቅዱስን ስራ ለመቃኘት እሞክራለሁ። ከዛ በፊት ግን ድህነትንና መንፈስ ቅዱስን ለመሆኑ ምን አገናኛቸው? ምን አነካካቸው? ምንድን ነው የሚያገናኛቸው? መዳናችንንና የመንፈስ ቅዱስን ስራ ምን አገናኘው ብለን ስንጠይቅ ወደ ብሉይ ኪዳን መሄድ እንዳለብን እረዳለሁኝ ወይም ደግሞ አስባለሁኝ። እንደምታውቁት ደህንነት ማለት በአጭር ቃል ከኃጢአት ጉልበትና ኃጢአት በሰዎች ህይወት ላይ ካመጣው ተጽዕኖ ነፃ መውጣት ነው። ይሄ ነው ድህነት ማለት። ከኃጢአት ጉልበት በዋናነት ኃጢአት በሰው ልጆች ላይ ካመጣው የትኛውም አሉታዊ ተጽዕኖ ነፃ መውጣት ነው። ሁሉም በኃጢአት ምክንያት ወደ ህይወታችን የመጡት ተጽዕኖዎች ኢየሱስን ስናምን በአንዴ ውልቅ ብለው አይወጡም። እግዚአብሔር አምላክ በቃሉ ውስጥ ያስቀመጠው ጊዜያቶች አሉ። ለምሳሌ አሁን ድነናል፣ የእግዚአብሔርን መንግስት ወርሰናል፣ ጸድቀናል፣ ድነናል፣ ግን በሽታ በእኛ ላይ ይሰለጥናል።
ስላልዳናችሁ ወይም ደግሞ ክፉ ኃጢያት በእናንተ ላይ ስላል አይደለም በሽታ በእናንተ ላይ የሚሰለጥ ነው ክፉ በእና ወይም ደግሞ የልዩ የሆነ በጣም ከባድ የሆነ ህመም ችግር በእናንተ ላይ የሚመጣው ነገር ግን ድህነት የሚባለው ሐሳብ በራሱ ኮስሚክ ነው ሁሉን የሚያጠቃልል ነገር ስለሆነ እንደ እግዚአብሔር ቃል ቀደም ተከተል ወይም እግዚአብሔር እንዳስቀመጠው መስመር መሰረት በስራት ይፈጸማል መዳናችን ይፈጸማል የዛኔ በሙላት ቀደም እንደዘመርነው በእግዚአብሔር መንግስት እንባ ወደሌለበት አይደለ ህመም ወደሌለበት ሐዘን ለቅሶ ወደሌለበት ስንገባ ደግሞ ሙላቱ በዛን ሰዓት ይፈጸማል ማለት ነው ለማንኛውም ግን ከኃጢያትና ኃጢያት በህይወታችን ላይ ካመጣው ተጽኖ ነፃ መውጣት ነው ደህንነት ይሄ ነው እግዚአብሔርን ለማድረግ በክርስቶስ ኢየሱስ በመስቀል ላይ የኃጢያትን እዳ ከፍሏል ሰዎች በኃጢያት በወደቁበት ቅጽበት ከእግዚአብሔር ጋር ያላቸው ህብረት ስለተበላሸ በሰዎች ልብ ውስጥ ጾታ ሳይለይ ዘር ሳይለይ ቀለም ሳይለይ በሰዎች ልብ ውስጥ ኃጢያት የሚባል መርዝ ገብቷል ይሄ ኃጢያት የሚባል መርዝ ከሰዎች ላይ በዋናነት የወሰደው እግዚአብሔርን ነው ቅዱስ ጳውሎስ በኤፌሶን መጽሐፍ ላይ ሲናገር ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ለናል ፎርመር ስታተሳችንን ሲናገር እግዚአብሔርን ነው የወሰደብን ስለዚህ እግዚአብሔር ወዶና ፈቅዶ በመንፈስ ቅዱስ ብርሃንና አብርሆት ለህይወታችን ካልተገለጠ በስተቀር እግዚአብሔርን ማግኘት የሚባል ጉዳይ ዘበት ነው አሁን ሃይማኖት በሙሉ እግዚአብሔርን ለማግኘት የሚደረግ ጥረት ነው ወደ እግዚአብሔር ለመድረስ ለመሄድ የሚደረግ ጥረት ነው ግልጽ ነው መጽሐፉ ይነግረናል አይቻል ኃጢያት ከባድ ጨለማ በሰዎች ውስጥ አስቀምጧል አደገኛ ጨለማ በሰዎች ውስጥ ገብቷል እግዚአብሔርን ማወቅ እንዳይችሉ አድርጓቸዋል አይደለ ጣላት ራሱ እኮ የክብር ወንጌል በሚሰበክበት ሰዓት የሰዎችን ልብ ነው የሚያደነድ ነው ራሱ እግዚአብሔር ደግሞ ምንድነው በቃሉ በነቢያት መጽሐፍ ያለው ልባቸው ወደ ደነደኑ ሰዎች እልክሃለሁ የሰዎች ልብ ደንድኗል ከእግዚአብሔር ነገር ይልቅ ለክፉ ነገር የሥጋ ለባሽ ልብ የተመቸ ነው ዘፍጥረት 6 ላይ ገና እግዚአብሔር ሲናገር የሰው ልብ ከትንሽነቱ ጀምሮ ክፉ እንደሆነ እግዚአብሔር አወቀ ይላል ተበላሽቷል ሰው ኃጢያት አደገኛ ብልሽትን በሰው ህይወት ላይ አስከትሏል አደገኛ ችግርን በሰው ህይወት ላይ አምጥቷል ጨልሟል በጥሩ ሁኔታ ለብሶ በጥሩ ቋንቋ እየተናገረ ሲወጣ ሲገባ መታየው ሞራሊስቲክ የሆነ ንግግሩ የሚጣፍጥ በጣም ሞር ሂዩማኒስቲክ የሆነ ገለጥ አድርገ ስታየው ግን ልቡ በጨለማ ተውጧል ከእግዚአብሔር ርቋል ወድቋል ሁሉ ኃጢያትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ግሎሪ ክብር ከህይወታችን ወጥቷል ወድቀናል ኃጢያት አደገኛ ጨለማ በህይወታችን ላይ አምጥቷል እግዚአብሔርን ማስተዋል እንዳንችል ማወቅ እንዳንችል አድርጎናል መረዳት እንዳንችል አድርጎናል ምንም እንኳን የወደቀውን ሰው ለማንሳት እግዚአብሔር እጁን ቢዘረጋም እንኳን የተዘረጋውን እጁን እንዳንነካ ኃጢያት ልባችንን አጨልሞታል እግዚአብሔር በመስቀል ላይ የማዳንን ሥራ ቢሰራልንም የሰራውን ሥራ እሺ ብለን እንዳንቀበል ጨለማው አይናችንን ጋርዶታል ስንታይ ጤናማ ሰዎችን እንመስላለን ጥሩ ሰዎችን እንመስላለን ምናስተውል ምናውቅ ሰዎችን እንመስላለን ስንወጣ ስንገባ በጣም ምንመች ሰዎችን እንመስላለን በመንፈሳዊ መነጽር ስንታይ ግን በአደገኛ ችግር ውስጥ ያለን ሰዎች ነን በአደገኛ ፕሮብሌም ውስጥ እስራት ውስጥ ያለን ሰዎች ነን የወደቀን ሰዎች ነን የተበላሸን ሰዎች ነን አደገኛ ብልሽት የገጠመን ሰዎች ነን የመድኃኔዓለም በጎ ክንድ ወደ ህይወታችን ካልመጣ በስተቀር እጁን ዘርግቶ ያለንበት መንደር ገብቶ ካልያዘን በስተቀር አምላክን ማስተዋልና ማየት የምንችልበት ምንም አይነት ነገር የለም በተለይ ድህነትን በተመለከተ በተለይ መዳንን በተመለከተ በተለይ እግዚአብሔር በመስቀል ላይ የሰራውን ሥራ ለማስተዋል ለዚህ ቆኖ መገለጥ ይሆን ለዚህ ቆኖ በርቶልን እየተዝረከረከን እግዚአብሔርን እንድናመልክ እኮ የሚያደርገን ታላቅ ነገር ስለገባን እኮ ነው ኢየሱስ እኮ በደቀ መዛሙርቱ ፊት እኮ ቆሞ እንደዚህ አላቸው አሁን እናንተ አይኖቻችሁ ስለሚያዩት ነገር ብፁዓን ናችሁ አላቸው በጣም ብፁዓን እድለኞች ናችሁ አላቸው ከሰማይ የመጣውን ጌታ እሱን መረዳት በመቻላችኋል አምላክን መረዳት የማንችል ማስተዋል የማንችል ልባችን የደነደነ የተበላሸ ሰዎች ሆነናል ምንም እንኳን እግዚአብሔር የሰባ ፍሪዳ ታላቅ ድግስ ታላቅ በረከትን አዘጋጅቶ ኑ ብሎ ቢጠራንም እንኳን ጥሪውን ሰምተን አቤት እሺ ብለን እንዳንካፈል የሚያደርግ ከንቱ ጨለማ በውስጣችን አለ ያንን ጨለማ ለማብራት ያንን ጨለማ ለመገርሰስ ከዛ ጨለማው ሰዎችን ለማውጣት እዚህ ጋር መንፈስ ቅዱስ ያስፈልጋል
አሜን ትላላችሁ? እዚህ ጋር ነው መንፈስ ቅዱስ የሚያስፈልገው። ኢንተርሴክት የሚያደርጉበት ፖይንት ይሄ ነው፣ የሚገናኙበት ፖይንት ይሄ ነው። መንፈስ ቅዱስ የሚያስፈልገው እዚህ ታት የሰውን ጨለማ ገርስሶ አየ ይወል። ጥሩ ቃል ብናገር፣ ጥሩ ወሬ ባወራ ኪስን ላስፈታ ይችላል። ጥሩ ቃል ነግሬ አባብዬ አሜን አስብዬ አስበርግጌ አስፈራርቼ በኪስ ውስጥ ያለውን ብር አውጥቼ ላሰጥ ይችላል። ወይንም ደግሞ በሚያባብል ዜማ በጣም ልብን እየነካው ላስለቅስ ይችላል። ማንንም ሰው ግን የማንንም ፕራይድ ገርስሶ እኔ ኃጢአተኛ ነኝ ብሎ ያሳምናችሁ ከመንፈስ ቅዱስ ውጪ። መንፈስ ቅዱስ ብቻ ነው ኮንቪንስ የሚያረጋችሁ። አይ አም ሲነር የሚያስብላችሁ ስፒሪት ነው፣ ሆሊ ስፒሪት። መንፈስ ቅዱስ ብቻ ነው ኃጢአተኛ ነህ መዳን ያስፈልጋል ንስሐ ግባ የሚያስብል እሱ ነው። የማንም ቃል ያን ማድረግ አይችልም። በሰማይ በምድር መንፈስ ቅዱስ ብቻ። ስለዚህ መንፈስ ቅዱስ ነው የእግዚአብሔርን ስጦታ ወደ ላያችን እንዲወርድ የሚያደርገው፣ የከበረውን ታላቁን ስጦታ የመዳንን እውነት ወደኛ እንዲመጣ የሚያደርገው፣ የድህነትን ስራ በእኛ ላይ ሊፈጽም የተላከው እሱ መንፈስ ቅዱስ ነው። ክብር ለስሙ ይሁን። አሜን ትላላችሁ? ከዚህ ከመንፈስ ቅዱስ የመጀመሪያው መዳንን በተመለከተ የመጀመሪያውና ቀዳሚ ስራዎቹ አንዱ በዮሐንስ መጽሐፍ ውስጥ የተመዘገበው እውነት ነው። በዚህ መጽሐፍ ውስጥ የምናገኘው ዲስከሽን ኒቆዲሞስ የተባለ የአይሁድ መሪ ፈሪሳዊ አለቃ ከጌታ ከኢየሱስ ጋር ማታ ተደብቆ መጥቶ ሲወያይና ሲያወራ ነው የምናየው። ምንም እንኳን ኒቆዲሞስ ከብዙ ሺህ ዓመት በፊት የነበረ ግለሰብ ቢሆንም ኒቆዲሞስ የኔና የናንተን ሁኔታ ተሸክሞ በኢየሱስ ፊት እንደቀረበ አስተውላለሁ። ምክንያቱም ዳግም ልትወለድ ይገባሃል አለውና ቀጠል አድርጎ ቁጥር 7 ወይም ቁጥር 8 አካባቢ ዳግም ልትወለዱ ይገባቸዋል። ከሲንጉላር ወደ ፕሉራል ነው የሚመጣው ሲንታክሱ። ለምንድን ነው ኢየሱስ አንድ ሰው ፊት ለፊቱ ቆሞ ዳግም መወለድ አለባችሁ የሚል ሴንቴንስ አግሪመንት የሚጠቀመው? ለምንድን ነው ኢየሱስ? በኒቆዲሞስ ውስጥ ሁሉም ሰው አለ። አሁን ኢየሱስ ሊያወራው ያለው ጉዳይ የፍጥረት ሁሉ ጉዳይ ነው። ዋን ወይ አደር ወይ ከዚህ ጉዳይ ማምለጥ አንችልም። አሁን ኢየሱስ እያወራው ባለው ጉዳይ ውስጥ ወይ ዳግም የተወለደ ሰው አለ አንድ፣ ወይ ዳግም ያልተወለደ ሰው አለ ዳን። ከዚህ ውጪ ምንም የለም። ኢየሱስ የሚያወራው ነገር ጠቅላላ ነገር የጀነራል የሆነ ጉዳይ ሊያወራ ስለሆነ ኒቆዲሞስንም ይመለከተዋል፣ ከዛ በኋላ ያለውንም አጠቃላይ ትውልድ ይመለከተዋል። ፕሉራል ያደርገዋል። ክራይስት ይጠይቀዋል፣ አንተ የምታደርጋቸው ምልክቶች የታወቀ ታላቅ መምህር በመካከላችን ለመነሳቱ እኮ ምልክት ነው ይለዋል ኒቆዲሞስ። ምልክትንና ድንቅን ስላየ የታምራትና የድንቅ አደገኛ ቻሌንጁ እዚህ ጋር ነው። ኢየሱስን ፈልቅቆ ማሳየት ካልቻለና ወደ ኢየሱስ ሰዎችን ማምጣት ካልቻለ አጭር ከሆነ አደጋ አለው። ታምራቱን ያደንቃል። ምናልባትም ኮንቴክስቱን ካየነው በምዕራፍ 2 ላይ ኢየሱስ በቃና ዘገሊላ ውሃን ወደ ወይን ጠጅ ቀይሯል። ክብሩን ለደቀ መዛሙርቱ ገልጧል። ይሄም በከተማ ሁሉ መነጋገሪያ ሆኗል። ሰርግ ነው። በየኮርነሩ ያለ ሰው ወደዛ ቤት መጥቷል። ታላቅ ሰው ይህንን ድንቅ ስራ አድርጓል። ሰዎች ተገርመዋል። መጥምቁ ዮሐንስ ይህን ጉዳይ ሳያይ አይቀርም፣ ሳይመለከት አይቀርም፣ ተደንቋል። ስለዚህ በማታ ኢየሱስ ጋር መጣ። አንተ የምታደርጋቸው ይሄን ጨምሮ ሌሎች ምልክቶችን ሰምቻለሁ አለው። እግዚአብሔር ከአንተ ጋር ከሌለ በስተቀር ይሄንን ሊያደርግ የሚችል የለም ሲለው፣ አሁን ምን አለ ጌታ ኢየሱስ? ጌታ ይባርክህ ተከተለኝ ቢለው አላለው። ዳግም ተወለደ። የኒቆዲሞስ አፕሪሺየሽን እና የኢየሱስ መልስ ይለያል። ዳግም መወለድ አለባል። ሲሪየስ ጉዳይ ነው ዳግም መወለድ። ለዚህ ነው ኢየሱስ ክፍሉን ዮሐንስ ክፍሉን ሲዘጋው ዳግም ባልተወለዱ ወይም በማያምኑ ሰዎች ላይ አክቲቭ የሆነ ፕሬዘንት ቴንስ ነው የእግዚአብሔር ቁጣ በላያቸው ላይ አለ። የእግዚአብሔርን ቁጣ ተሸክመው ነው የሚኖሩት። ስላልጠፉ የእግዚአብሔር ቁጣ የለባቸውም እንዳትል፣ እሱ ኮመን ግሬስ ነው። ልክ ዝናብን እንደሚያዘንብ ፀሐይን እንደሚያወጣ እግዚአብሔር ሰዎችን ያኖራል። ኮመን ግሬስ ነው። በእነሱ ላይ ግን የጠና የእግዚአብሔር ቁጣ አለ። ዳግም መወለድ ሲሪየስ ጉዳይ ነው። ዳግም ካልተወለድክ ሌላ ጉዳይ አለ። የእግዚአብሔር ቁጣ በአንተ ላይ ጽኑ ነው። ምዕራፉ የሚዘጋው በዛ ነው። የእግዚአብሔር ቁጣ በአንተ ላይ አለ፣ ጽኑ የሆነ የእግዚአብሔር ቁጣ። ዳግም መወለድ አለባ ነው። ይሄ ጉዳይ ግን ለኒቆዲሞስ አደገኛ ፊዚክስ ነው፣ ከባድ ካልኩለስ ነው፣ ሊሸከመው አይችልም።
ወዲያውኑ ወደ አይሙሮ የመጣለት ሰው ፈሪሳዊ ከሆነ ከ30 አመት በላይ መሆን አለበት። ብዙ የቆየ ሰው ከሆነ ደግሞ ምራፍ 7 ላይ ሲካራከር ስለነበረ ከ60 አመት በላይ ብናደርገው ይሄንን ሰው ከኢየሱስ ጋር ሲያወራ ወዲያውኑ ወደ አይሙሮ የመጣለት ሰው ከሸመገለ በኋላ ወደ እናቱ ማጸን ገብቶ እንዴት ሊወለድ ይችላል? አትፍረዱበት። ኢየሱስ እየተናገረ ያለው ላይን አንደርስታንድ አድርጎ አሜን ማለት በሚችልበት አቅም ላይ አይደለም ያለው። መንፈሳዊ ወሬ ነው ኢየሱስ እያወራ ያለው። ዳግም መወለድ አለባል። እስቲ አሜን። ዳግም ልደት፣ ዳግም መወለድ አለባል። ዳግም ማትወለድ ከሆነ አለው የእግዚአብሔርን መንግስት አታያትም አለው። ወደ እግዚአብሔር መንግስት አትገባም አለው። ትዝ ይላችኋል ኢየሱስ በወንጌላት ውስጥ የመንግስቱን ዲስኮርስ ንግግር ትምህርት ሲጀምር የእግዚአብሔር መንግስት ቀርባለች ንስሐ ግቡ ነው የሚለው። በዮሐንስ ወንጌል ላይ ግን ሌላ ቋንቋ ነው የሚጠቀመው። ዳግም መወለድ አለብ የሚል ቃል ነው የሚጠቀመው። ዳግም መወለድ አለብ። ከበደው ይሄ ቃል ሊሸከመው አልቻለ። ስለዚህ ኢየሱስ አብራላለት ፈታለት። እኔ እያወራ ያለሁት ነገር መንፈሳዊ ነገር ነው አለ። ከመንፈስ ቅዱስ መወለድ አለብ አለው። ከስጋ የተወለደ ስጋ ነው አለው። ከመንፈስ የተወለደ ደግሞ መንፈስ ነው። ሰው መንፈስ ነው ደግሞ እያለ አይደለም። እንደዚህ አይነት ሚስ ሪዲንግ ውስጥ አትግቡ። በጣም የኤሌመንተሪ ነገር ነው። በጣም ቴክስቱ ክሊር ነው። አያ አሁን ስድን መንፈስ ነው ይዳለው እናም አትበሉ አይልም ክፍሉ። እንደዚህ በጣም ሲምፕል ነው። ይሄ ለእናንተ ማብራራ ስለማይጠበቅብኝ ነው። ኤሌመንተሪ ግልጽ ነው። በጣም ክሊር ነው። ከመንፈስ የተወለደ መንፈስ ነው አለ። ትዝ ይላችኋል በዚህ ክፍል ላይ ምዕራፍ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። እነሱ ከስጋ ወይም ከሴት ፈቃድ ሳይሆን ከእግዚአብሔር ተወልደዋል። አሃ ኢየሱስ እያወራ ያለው የእግዚአብሔር ልጅነት ነው። ወደዚህ ልጅነት ውስጥ ግን መግባት ምን ይችላል? የልባችን ጨለማ ጠፍቶ በብርሃኑ ተሞልተን ብርሃኑ ውጦን በመንፈስ ቅዱስ ዳግም ተወልደን ነው። አሜን። ዳግም ልደት የመጀመሪያው የመንፈስ ቅዱስ ሥራ በደህንነት ውስጥ ዳግም መውለድ ነው። ኒቆዲሞስ ላይ መጣለው ትንሽ ጭንቃ ላውራት። ዳግም መውለድ ነው፣ ሪጀነሬሽን ነው፣ ዳግም ልደት ነው። በዮሐንስ ወንጌል ላይ ብዙ ክፍል ላይ አለ ይሄ ቃል፣ ብዙ ክፍል ላይ አለ። ለምሳሌ ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ለፍጥረቱ የበኩራት አይነት ተሆኑ ዘንድ በእውነት ቃል አስቦ ወለዳችሁ የሚል ክፍል አለ። ዳግመኛ የተወለዳችሁት ለዘላለም በሚኖር ከእግዚአብሔር ቃል ነው ይላል ጴጥሮስ በመልእክቱ። ብዙ ቦታ ይናገራል። እዚህ ቦታ ላይ ግን ዳግም ልትወለድ ይገባሃል ነው የሚለው ዮሐንስ። ዳግም ልትወለድ ይገባሃል ነው የሚለው። መወለድ የህይወት አዲስ ጅማሬ ነው። መወለድ የህይወት የመጀመሪያ ጅማሬ ነው። ተስተካክሎ መቅረብ አይደለም፣ አዲስ ሆኖ መምጣት ነው። ዳግም ልደት የእግዚአብሔር መንፈስ አክቲቭሊ በሰዎች ውስጥ ብቻውን የሚሰራው ስራ ነው። ኢየሱስ ጌታ እንደሆነ በአንደበታችን ስንመሰክር የኔና የምመሰክረው ቃል በአፌ ውስጥ አለ። በዳግም ልደት ውስጥ ግን የማንም ስራ የለም። ኢቭን ዳግም የሚወለደውም ግለሰብ፣ ዳግም የሚወለደውም አካል ምንም አይነት ተሳትፎ የለውም። ዳግም ልደት ስፖንታኔ ሲሆን እግዚአብሔር በቸርነቱ ብቻ በልባችን ውስጥ የሚያበራው ብርሃን ነው። ይሄ ነው የወንጌላውያን እምነት። ምንም አይነት ኮንትሪቢዩሽን የለንም። አስፈላጊ ከሆነ ዳግም ውልደት ሀፕን ሲያደርግ ምናልባት ራሱ ላናውቅ እንችላለን። መተን አሜን አሜን እልልልል እያለን ድንጋዩ ልባችን ፈርሶ ወድቆ ለእግዚአብሔር እውነት ስንታዘዝና ስንገዛ ነው ልናገኝ የምንችለው ራሳችን። ምክንያቱም ዳግም ስለተወለድን ማለት ነው። ላናውቀው ሁላ እንችላለን። አናውቀው ዳስ ዋይ ንፋስ ይላል አደለ? እዚህ ጋር አደለ እንዴ? ድምፁን ትሰማለህ አለው። ከየት እንደመጣና ወዴት እንደሚሄድ ግን ታውቃለህ አለው። መቼም ይሄ ቃል ሲጻፍ ያው ሜትሮሎጂ በኢየሱስ ዘመን ያው እንትኑ አነስተኛ እንደነበረ ታውቃላችሁ። አሁን ከየት እንደመጣ ወዴት እንደሚሄድ እናውቅ እንችላለን። ግን በዛ ዘመን ላይ ንፋስ ከየት እንደመጣ አታውቅም። ውጤቱን ነው የምታየው። የሆነ ነገር ብድግ አድርጎ ሲያነሳ ነው የምታየው። ድምፁን ትሰማለህ፣ ከየት እንደመጣ አታውቅም። እንደዛ ነው። ላታውቅ ትችላለህ። ስትለወጥ ነው የምታውቀው። ያንተ አክቲቪቲ የለ አዲስን ህይወት መንፈስ ቅዱስ ሲፈጥርልህ ማለት ነው። ሚስጥራዊ በሆነ መንገድ
በማይታወቅ መንገድ እግዚአብሔር ሰማያዊ ህይወትን በአንተ ውስጥ ሲፈጥር ነው። ዳግም ልደት ምስጢራዊ በሆነ መንገድ ማንንም በማያውቀው አንተ ራስህ ልታውቅ በማትችለው መንገድ በአንተ ውስጥ እግዚአብሔር ሲፈጥረው እሱ በአንተ ውስጥ ኢምፕላንትድ ከመሆኑ ከመተከሉ የተነሳ ለየትኛውም ለእግዚአብሔር ትምርት ለመታዘዝ ስትዘጋጅ ከእምነት የሚነሳ መታዘዝ ይገኝ ዘንድ ጸጋንና ሐዋርነትን ተቀበልን እንደሚል ማለት ነው። ስትዘጋጅ ስትነሳ ማለት አዲስን ህይወት እግዚአብሔር በመንፈሱ ሲጨምርብ ዳግም ልደት ነው። እሱ በድነት ውስጥ የመጀመሪያው ፓርት ይሄ ነው። ዳግም ልደት ሲሪየስ ነገር ነው። አዲስን ህይወት እግዚአብሔር በአንተ ውስጥ ሲጨምር ለምንድን ነው ዳግም ልደት ይሄን ያክል ሲሪየስ የሆነው? በቃ ባጭር ቃል ዳግም ልደት ከሌለ ሲወጣ ሲገባ ሲመላለስ ምታየው ሰው በሙሉ የነፍሱን እረኛ አጥቶ ሚንከራተት ሰው ነው። ልክ ኢየሱስ አይቶ እንዳዘነላቸው ማለት የነፍሳቸውን እረኛ አጥቶ ሚንከራተቱ ናቸው። ወይንም ደግሞ አንደ ኤፌሶን መጽሐፍ ምዕራፍ 2 ትምህርት ከሆነ በሞት ማህበር ውስጥ ያሉ ሰዎች ናቸው። አለቀ። ይወጣሉ ይገባሉ፣ ስፒሪቹዋሊ ግን ሞተዋል። መንፈሳዊውን ነገር ሊያስተውሉ የሚችሉ አይደሉም። የእግዚአብሔርን እውነት ተሸክመው ወሮጥ የሚችሉ አይደሉም። ምንም አማራጭ የላቸውም። የሞቱ ናቸው። ከዳግም መወለድ ውጪ ሌላ አማራጭ የላቸውም። ሞተዋል። ለነዚህ ሰዎች እግዚአብሔር ህይወትን ሲዘራ አሜን አትሉ? አዎ። ህይወትን ሲጨምር ከነበሩበት ስቴት ኦፍ ቢንግ ነቅሎ ሲያወጣቸው ማለት ነው። ሌላ ሲያደርጋቸው ማለት ነው። እንዲህ ቀባብቶ አስተካክሎ ምናምን ነካነካ አድርጎ ሂድ አይደለም። አዲስ ፍጥረት ሲያደርጋቸው ማለት ነው። ራሱ አላዛር ነው። እኔው ነኝ። እግሬ ሁለት ነው፣ አይኔም ሁለት ነው፣ እጄም እንደምታዩት ነው። በውስጥ ማንነቴ ግን እግዚአብሔር የሚሰራው አዲስ ነገር አለ። ከዚህ በፊት ኤግዚስት ያላረገ በእኔ ውስጥ ያልነበረ አዲስ ነገር እግዚአብሔር ሲጨምር ሲለኩስ ሪጀነሬሽን እግዚ የዛሳት ጀመረ በህይወታችን እንላለን። ዳግም ልደት የዛኔ ጀመረ እንላለን። ይሄንን ነገር ነው ኒቆዲሞስ ሊረዳው ያልቻለው። እንዴት ይሆናል አለው። ለዚህ ነው በዚሁ መጽሐፍ ላይ ምዕራፍ 6 ላይ ስጋ ምንም አይደለም አለ ኢየሱስ ክርስቶስ፣ ህይወትን የሚሰጠው ማን ነው አለ? መንፈስ ነው አላቸው። አዲስን ህይወት የሚከተው በህይወታችን የሚለኩሰው ሰማያዊውን እውነት ተረድተን ለካ እንዲህ ነው ህይወት ብለን የህይወታችንን አክሰስ የሚቀይረው የሰማይ ብርሃን የመንፈስ ቅዱስ ኃይል ወደ ህይወታችን ሲመጣ ነው። ክብር ለስሙ ይሁን። ይሄ ነው ዳግም ልደት ሲሰራን አዲስ ማንነትን በህይወታችን እግዚአብሔር ሲጨምር ምስጢራዊ በሆነ መልኩ እግዚአብሔር አዲስ ማንነትን በህይወታችን ላይ ሲያበጅ ስፖንታኔስሊ እግዚአብሔር ሲለቀው በአንዴ በፈቃዱ በምክሩ ሲለቀው ዳግም ተወለድ እንላለን። ስለዚህ ዳግም ልደት ሲሪየስ ነገር ነው። ለዚህ ነው ኢየሱስ ሰው ዳግመኛ ካልተወለደ አለ የእግዚአብሔርን መንግስት ሊያይ አይችልም አለ። የእግዚአብሔርን መንግስት ሊካፈል አይችልም አለ። የእግዚአብሔር መንግስትን በረከት ሊቀምስ አይችልም ማለት። የእግዚአብሔር መንግስት በረከትን ሊካፈል አይችልም ማለት። አክሰስ ማድረግ አይችልም ማለት። ኦሬዲ ኢየሱስ ክርስቶስ በሞቱ በህይወቱ በአገልግሎቱ ኢናጉሬት ያደረገው ኪንግደም አለ። ወደዛ ኪንግደም ውስጥ ገብቶ ፓርቲሲፔት ማድረግ አይችልም፣ መካፈል አይችልም፣ የመንግስቱን ውጤት ሼር ማድረግ አይችልም። ዝግ ነው አለ ኢየሱስ። መግባት አይቻልም አለ ኢየሱስ። ሲሪየስ ነገር ነው ዳግም መወለድ። ይሄንን የሚያክል ታላቅ ነገር በህይወታችን ላይ መፍጠር የሚችለው መንፈስ ቅዱስ ነው። የእግዚአብሔር መንፈስ ነው፣ ማንም አይደለም። መንፈስ ቅዱስ ነው በህይወታችን የሚፈጥረው። ስለዚህ በድህነት ህይወት ውስጥ በመጀመሪያ መንፈስ ቅዱስ ጨለማችንን ይገፈዋል፣ ወደ ህይወታችን ይመጣል። ማንንም ሳያማክር እንደ እግዚአብሔር ፈቃድ ወደ ህይወታችን እየተከተለ ይመጣል። ለዚህ ነው ኢየሱስ ቦልድሊ እንደዚህ አለ፣ አብ ካልሰበው በሰቀር ማንም ወደ እኔ አይመጣም፣ አቤ ሳበውን ማንም ከጄ ፈልቅቆ አያወጣውም አለ። የምድር ኃይል የለም። አብ ለኢየሱስ የፈቀደውን ከኢየሱስ እጅ የሚመነጥቅ የምድር ኃይል የለም። ለነሱ ደግሞ ነፍሴን አሳልፌ እሰጣለሁ አለ ኢየሱስ። ይመጣል፣ ወደ ህይወት ይመጣል፣ ወደ ልብ ይመጣል፣ ጨለማውን ያበራዋል። ልክ ጨለማው ሲበራ መንፈሳዊውን ነገር ለመቀበል እጅ ይዘረጋል። ጳውሎስ የሚናገረውን ቃል ለመቀበል ሊዲያ ዝግጁ ነበረች። ጳውሎስ ከመናገሩ በፊት ጌታ መጥቶ አስቀድሞ የሊዲያ ልብ ከፍቶት ነበር። ተከፍቷል የሊዲያ ልብ ኦልሬዲ። የሚናገሩትም በሙሉ አሜን ብላ ተቀበለች። ለምን ልቧ ተከፍቷል? ማን ነው ያደረገው? ጳውሎስ አይደለም።
መንፈስ ቅዱስ ይሄ ግን ለማ ነው ለበራላቸውና እግዚአብሔር የኑነት ሊያካፍላቸው ለፈቀደላቸው ብቻ ለፍጥረታዊው ሰው ስለ መንፈሳዊው ነገር ማውራት ከባድ ነው በመንፈስ ስለሚመረመር ሊረዳው አይችልም ሊያውቀው አይችልም ሞክ ነው የሚያደርገው ይቀልድበታል ዳግም መወለድ ሪበርዝ ወደ እናት ማፀን አስባችሁታ ኒቆዲሞስ እንደዚህ ብሎ ሲመልስ ወደ እናት ማፀን ገብተ ምናምን ሲ በቃ ከዚህ ያለፈ ሌላ ምንም ዲፊኒሽን ለሰጡት አይችሉ የጌታ መንፈስ ወደ ህይወታችን ሲመጣ ጨለማውን ድንጋዩን ልባችንን በኃጢአት የቆሸሸውንና የጨለመውን ልባችንን እግዚአብሔርን መረዳት የማይችለውን ልባችንን ሲያበራው ከፈት ሲያደርገው ገለል ሲያደርገው መጋረጃውን ሲያነሳው ድንጋዩን ልብ ሲፈረካክሰው ያመጣውን ክንድ እግዚአብሔር ከልባችን ውስጥ ሰበር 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 ሲያደርገው የዛኔ ከፊታችን የቆመውን የእግዚአብሔርን እውነት አሜን ብለን እንቀበላለን እንዳትታበዩ በራሳችሁ የስ ያላችሁ መስሏችሁ እንዳትታበዩ አትችሉትም እግዚአብሔር በመንፈሱ ኦኬ እንድትሉ አስችሏችሁ ነው እስቲ አስቡ ዝም ብላችሁ አላዛር በምን ታምር ነው ናውጣ ሲባል ሰምቶ የሚወጣው how honors በምን ታምር አይቻልም እንዴት ይሰማል ታምራት ነው ድንቅ ነው በቃ አለቀ አላዛርን መቀስቀስ የሚችል እግዚአብሔር እጅ ብቻ ነው የኔም እንትን አለበት የእንትናም እግዚአብሔርም እንዳትሉ በተለይ እኔ ሌላ ቦታ ቴዎሎጂካሊ አግሪ ላደርግ እችላለሁ ዲቤት ላደርግ እችላለሁ በተለይ ሪጀነሬሽን ላይ ግን ዚሮ ቶለራንስ አትችሉ እግዚአብሔር ነው ያን ድንጋይ ልብ መቶ ፈርከስከስ የሚያደርገው እንጂ እኛ ሰዎች ከታናሽነታችን ጀምሮ በተንኮልና በክፋት ልባችን የጦዘ እግዚአብሔር እኮ አይደለም ሳንድን ድነን ራሱ ልባችንን ከፈት አድርጎ ቢያሳየን በውስጣችን እኮ ገና ተዝቆ ያላለቀ የክፋት ማት እኮ የተሸከምን ሰዎች ነን መጣበታለው በኋላ እሱም የድነት ክፍል ስለሆነ ስንት ጉድ እኮ የተሸከምን ሰዎች ነን ሳንድንማ ለእግዚአብሔር እውነት ተገስተ አሜን እንድንል በፍጹም አይሆን ይመጣል እግዚአብሔር አስቀድሞ መንፈሱን ይልከዋል ትዝላችኋል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ምድርም ባዶ ነበረች ጨለማ በጥልቁ ላይ ሰፈው ነበር የእግዚአብሔር መንፈስ በኋላ ሰፈው ነበር አይደል የሚለው እግዚአብሔር መፍጠር ሲጀምር መንፈስ ቅዱስ ቅድም ነግሬያችኋለሁ አፕላይ የማድረግን ስራ አለ የመፈጸምን ስራ አለ የሚሰራው ልክ እንደዛ የእግዚአብሔር እውነት ሊታወጅ ለተፈቀደለት ለዛ ሰው እግዚአብሔር የልቡን በመንፈስ ቅዱስ የልቡን ክብደት እየሰባበረው ዳንኤል እንደዘመረው ድንጋዩ ልቤ ጣጣሩ ልቤ መሽ በቀላሉ አይደል ያለው በቃ ያንን ከባድ እሺ ማይለውን በሎጂክ የሚያምነውን በአመክንዮ የሚያምነውን በስሌት የሚያምነውን እሱን ልብ ፍርክስክስክስክስ ያደርገውና ለየትኛውም ለእግዚአብሔር እውነትና ለእግዚአብሔር ምክር መገዛት እንድትችሉ ያደርጋችኋል ልባችሁን ይከፍተዋል በህይወታችን የሆነው እንደዚህ ነው ዳግም ልደትን እግዚአብሔር በእኛ ውስጥ የፈጠረበት መንገድ ይሄ ነው እግዚአብሔር እኛን ዳግም ሲወልደን ከማንም ጋር ተማክሮ አይደለም ከኛም ጋር ተማክሮ አይደለም መጣ በጥሶ ሰብሮ መጣ እግዚአብሔር ድንጋዩን ልባችንን ሰብሮ መጣ የማይከፈተውን የልባችንን በር ገፍትሮት መጣ አልፎት መጣ ምክንያቱም ምክሬንና ፈቃዴን የሚቃወም ማን ነው ይላል በኢሳይያስ መጽሐፍ ላይ የለም የእግዚአብሔርን ዊል መቃወም የሚችል አቋም የለም ሰብሮ እግዚአብሔር ገባ አየ የዛኔ ሰረንደር ለእግዚአብሔር እውነት እሺ አለ እንደዛ ነው እግዚአብሔር ምክሩን ነው የፈጸመው በህይወታችን እግዚአብሔር ፈቃዱን ነው ዳግም ልደት አዲስን ህይወት ለሞተ ማንነት ትዚላችኋል ዮሐንስ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም የሚለውን ሪኢንተርፕሬት አደረገውና ከውሃና ከመንፈስ ልትወለዱ ይገባችኋል አለ ከውሃና ከመንፈስ ብሎ የሚናገረው እስካቶሎጂካል የሆነው ዘመን ፍጻሜያዊ የሆነው የእግዚአብሔር መንግስት በክርስቶስ መምጣት ስለተገለጠ በክርስቶስ መውረድ ስለተገለጠ ወደዚህ መንግስት ለመግባት ልክ በብሉይ ኪዳን በሕዝቅኤል መጽሐፍ ምዕራፍ 36 ላይ እግዚአብሔር በትንቢት ቃል እንዳላቸው ንጹህ ውሃ ረጭባችኋለሁ እንዳለ አሜን አትሉ ንጹህ ውሃ ረጭባችኋለሁ ድንጋይ ልብ ከናንተ ወስድና የሥጋ ልብ እሰጣችኋለሁ እንዳለ እንደ ኪዳኑ ድንጋይ ልብ ከኛ ውስጥ ሊወስድ አሜን ድንጋዩ ልብ ከኛ ውስጥ ሊያወጣ እሺ ማይለው ልብ ከኛ ውስጥ ሊያወጣ ገርነትን የዋህነትን መሸከም የሚችለው ልብ ሊሰጠን የክርስቶስ ልብን ሊጨምርልን በውሃውና በመንፈሱ ዳግም ልትወለዱ ይገባችኋል መንፈሳዊ ንጽህና ነው ውሃ መንፈሳዊ ንጽህና ነው ብዙ ነገር ሊሆን ይችላል
እኔ አብዛኛው ሰው የሚስማማበት ነው መነግራችሁ መንፈሳዊ ንጽህና ነው ክሊንሲንግ ነው ልክ በባቢሎን ምድር በግዞት ከተማ የደደየውን ማህበረሰብ የተጎሳቆለውን ማህበረሰብ እግዚአብሔር አጥርቶት አንጽቶት በውሃ መታጠብ ቅዱስ አርጎ ልክ ቤተክርስቲያንን የፊት መጨማደድ ሳይኖርባት ንጹህና ቅድስት አርጎ እንደሚያቀርባት እግዚአብሔር በመንፈስ ቅዱስ አንጽቶን በውሃው ቅዱሶን በልባችን ውስጥ ያለውን ጠንካራውን አለት ይሰብረውና ዳግም ይወልደናል This is regeneration ዳግም መወለድ ሚስጥራዊ በሆነ መንገድ እግዚአብሔር አዲስን ህይወት ኢምፕላንት ያደርጋል ከዚህ በኋላ በእኛ ውስጥ ከተጨመረው ህይወት ከኛ አይደለም ከስጋችን አይደለም በእኛ ውስጥ ከተጨመረው ህይወት የሚፈልቅ የእግዚአብሔር የሆነ ህይወት በተከታታይ ብድግ ይያለ መፍለቅ ይጀምራል ሳታውቁት ሰዎች ይጠይቃሉ እንዴ ይሄ ሰው የምንነካው ምን አግኝቶት ነው ምን ሆኖ ነው ተለወጠብኝ ተቀየረብኝ እንዳይመለስም ነበር ሜካኒካል ለመሆን ብለ ስላደረከው አይደለም ባንተ ውስጥ ከገባው ከዛ ውልደት የሚወጣ ህይወት አለ ክብር ለኢየሱስ ይሁን ሪጀነሬሽን ነው ስለዚህ ኒቆዲሞስን ጌታ ኢየሱስ ይነግረዋል ዳግም ልትወለድ ይገባል ይሄ ግዴታ ነው መስት ነው አለው የእግዚአብሔርን መንግስት ኢንተርቴን ለማድረግ በእግዚአብሔር መንግስት ውስጥ ለመውጣት ለመግባት ለመንከሳቀስ ዳግም መወለድ መስት ነው አለው ግዴታ ነው አለው ይገባሃል አለው በመንፈስ ቅዱስ የቲቶ መጽሐፍን እናወጣና እናንብብ ቲቶ መጽሐፍ ምዕራፍ 3 እንደዚህ ይላል ነገር ግን የመዳኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነ ተመሳሳይ ቃል ነው ጳውሎስም ይጠቀመው በመንፈስ ቅዱስ መታጠብና ለአዲስ ልደት በሚሆን ክብር ለስሙ ይሁን በዚህ መልኩ ነው እግዚአብሔር ልባችንን ሰብሮ ዳግም የወለደ ይሄ እግዚአብሔር ሥራ ነው ስለዚህ የመጀመሪያው የመንፈስ ቅዱስ ሥራ በድህነታችን ውስጥ ዳግም ልደት ክብር ለስሙ ይሁን ይሄ ምንድን ነው በሚስጥራዊ መንገድ እግዚአብሔር የራሱን ህይወት በህይወታችን ላይ ሲጨምር ሲለኩስ ማለት ነው በዚህ ሥራ ውስጥ የሰው ተሳትፎ የለም በድህነት ምዕራፍ ውስጥ የመጀመሪያው ሥራ ዳግም ልደት አንዳንድ ጊዜ አንዳንድ ሰዎች መጨረሻ ላይ አመጡታል which is wrong የመጀመሪያው ተግባር ይሄ ነው የመጀመሪያው ነገር ይሄ ነው ከዚህ በኋላ ሰው በክርስቶስ በተሰራው ሥራ በማመን የጽድቅን ህይወት በማግኘት በመጽደቅ ህይወትን ይጀምራል ህይወት ይለኮሳል ህይወት ይቀጥላል ሁለተኛውና ታላቁ የመንፈስ ቅዱስ ሥራ ደግሞ ይጀምራል ቅድስና ይባላል ክብር ለስሙ ይሁን ቅድስና ይባላል ቅድስና የመዳናችን ታላቁ ስጦታ ነው የመዳናችን ታላቁ ስጦታ ነው መቀደሳችን ቅድስናን በሁለት ፈርጅ ልናየው እንችላለን የመጀመሪያው ቅድስና ስፍራዊ ቅድስና ነው ክብር ለኢየሱስ ይሁን ፖዚሽናል ነው ፖዚሽናል ሳንክቲፊኬሽን ነው ስፍራዊ የሆነ ቅድስና ነው በክርስቶስ ኢየሱስ ስናምን በእግዚአብሔር ፊት ጻድቅ ተብሎ ምን ቆጠርበት ስፍራዊ የሆነ ቅድስና ነው ሁላችሁም ስለምታቁት አልቆይም እዛ ላይ ሁለተኛው ቅድስና ግን ልምምዳዊ ቅድስና ነው በእኛ ውስጥ የተጨመረ ህይወት ስላለ በእኛ ውስጥ የበዛ ህይወት ስላለ ዳግም ስለተወለድን አዲስ ህይወት በእኛ ላይ ስለተለኮሰ ከዛ አዲስ ህይወት የሚፈልቅ ልምምዳዊ ቅድስና አለ ክብር ለኢየሱስ ይሁን ልምምዳዊ ቅድስና ደግሞ የሚባል ነገር አለ አሁን ቅድስና ሲባል እንዳይመረራችሁ ምርር እንዳይላችሁ የሆነ ስር ቤትም የገባችሁ እንዳይመስላችሁ የመፈጠራችሁና የመዳናችሁ መልክ ነው አሜን ትላላችሁ በቃ ይሄ ነው መልካችን ለእግዚአብሔር መቀደስ ለእግዚአብሔር መለየት ይሄ ነው ለምምዳዊ ቅድስና ነው በህይወታችን ወደ እግዚአብሔር መልክ ምን ጓዝበት መንገድ እግዚአብሔርን በመምሰል የምናድግበት መንገድ እግዚአብሔርን በማወቅ ምን ሞላበት መንገድ ይሄ ጉዞ ለምምዳዊ ቅድስና ነው የዳኑ ሰዎች መታወቂያቸው ይሄ ነው እግዚአብሔር የኃጢአትን ጉልበት የሰበረላቸው ሰዎች ማንም ከኃጢአት ጉልበት ነፃ ያወጣችሁ ማንም ኃጢአተኛ መሆናችሁንም ኮንቪንስ ያደርጋችሁም ብያችኋል እግዚአብሔር ከኃጢአት ካወጣችሁ በኋላ የሚቀጥለው ህይወት ያ የሱ ህይወት የቅድስና ህይወት ነው ልምምዳዊ ህይወት ነው ልምምዳዊ ህይወት ነው ታዲያ ይሄን ከመንፈስ ቅዱስ ጋር ምን ያገናኘዋል ከመንፈስ ቅዱስ ጋር የሚያገናኘው ሁለት ነገር ነው እሱን ነግራችኋል ትዝ ይላችኋል ጳውሎስ በሮሜ መጽሐፍ ላይ በምዕራፍ 7 ላይ ሲናገር
በአይምሮ መልካም ማድረግን እፈልጋለሁ እሻለሁ ደግሞም አስባለሁ ይላል እፈልጋለሁ ነገር ግን በብልቶቼ ላይ የሚሰለጥን ደግሞ የኃጢአት መሻት ያጎሳቁለኛል አለ ወዲያውኑ ከዛ በኋላ እኔ ምንኛ ጎስቋላ ሰው ነኝ ይላል ኤጎ ኤሜ ነው ይላል እኔ ምንኛ ጎስቋላ ሰው ነኝ እኔን ክፍል የምረዳው እኔ ብሎ ጳውሎስ የሚጠራው ራሱን ነው ብዬ ነው የማምነው እኔ ብሎ ጳውሎስ ራሱን ይጠራል ምንኛ ጎስቋላ ሰው ነኝ ባይምሮዬ ላይ ለእግዚአብሔር ደስታ ለእግዚአብሔር በጎ ነገር ለማድረግ የሚታትር መሻትና ፍላጎት አለኛል ተመልከቱ በአንድ ሰው ላይ የሚመጣ የህይወት መመሰቃቀል በብልቶቼ ላይ ብልቶቼ የሚላቸው ኦርጋኖን ነው በእጄ ላይ በእግሬ ላይ ሮሜ ምዕራፍ 3 እያንዳንዱ ብልቶቻችን ለአመጽ የተሸጡ መሆናችን ጳውሎስ ደምድሞልናል በብልቶቻችን ላይ የሚሰለጥን የኃጢአት መሻት አለ መልካሙን ማድረግ ፈልጋለሁ ድኗል ሰውዬ ይገባዋል ለእግዚአብሔር ነገር ያውቃዋል ለእግዚአብሔር ነገር በጎን ማድረግ ይፈልጋል ጤናማ የሆነውን ነገር ማድረግ ይፈልጋል በብልቶቹ ላይ ደግሞ የሚሰለጥን የኃጢአት ጉልበት አለ ጳውሎስ ይህን የኃጢአት ጉልበት የኃጢአት ህግ ብሎ ጠራው እግሩ ወደ ጤናማ መንገድ ሊሄድ ሲል ወደ ክፉ ቦታ ሂድ የሚለው ሌላ መሻት አለ እጁ መልካምን አድርግ ሲለው ድንጋይን ወርውር ወርውር የሚያስብለው ነገር አለ አፉ ሰውን ባርክ ባርክ ሲለው በአይምሮ የስጋው በሱ ላይ በብልቶቹ ላይ የሚሰለጥነው የኃጢአት ህግ ግን ስደብበት መጥፎ ነገርን አድርግበት እያለ ይነግረዋል በብልቶቻችን ላይ በያ በስመ አብ እኔ እኮ የኃጢአት ጉልበት ኃጢአት እኮ እንዴት ኮራፕት እንዳደረገን እንዴት እንዳበላሸ በብልቶቻችን ላይ የሚሰለጥን የኃጢአት ጉልበት አለ ልክ ስንድን እግዚአብሔር ታማኝ አምላክ ስለሆነ አቅም እንደሌለን ስለሚያቅ በብልቶቻችን ላይ ለሚሰለጥነው ለኃጢአት ህግ የመንፈስ ህግን አዘጋጀ በክርስቶስ ኢየሱስ ላሉት ምዕራፍ 8 ኩነኔ የለባቸው በእነርሱ ላይ የሚሰለጥነው የማን ህግ ነው የመንፈስ ህግ ነው እንግዲህ በመንፈስ ብትመሩ የእግዚአብሔር ልጆች ናችሁ አይደል የሚለው እዛው መጽሐፍ ላይ ስለዚህ እነዚህ በመንፈስ የሚመሩ የኃጢአትን ህግ በላያቸው በስጋቸው በራሳቸው ስጋ ላይ የሚሰለጥነውን የኃጢአትን ጉልበት በመንፈስ ህግ እየቆረጡ በመንፈስ ህግ እያጠፉ በመንፈስ ኃይል ጸጥ እያሰኙ ዝም እያሰኙ ቅድስናን እየተለማመዱ ወደ እግዚአብሔር ማደግን እየተለማመዱ አሜን አትሉ እግዚአብሔርን መምሰልን እየተለማመዱ ከኃጢአት ግራቪቲ በላይ እየበረሩ ከኃጢአት ስበት በላይ ከፍ እያሉ ቀድሞ የሚጥላቸውንና የባለፈውን ልምምድ እየሻሩ ዳግም በሚፈተኑበት ትግል በመንፈስ ህግ እያለፉ እግዚአብሔርን ወደ መምሰል ከፍ ይላሉ ይህንን ሂደት በሕይወታችን ማን ነው የሚሰራው መንፈስ ቅዱስ ነው በመዳናችን ውስጥ የኔ ህይወት የሚሰራው ማን ነው መንፈስ ቅዱስ ነው አንተ አትችለው እችለዋለሁ ምትል ከሆነ ሞክረው በግንባር ደደፍተ ትመጣለህ እዚህ እየየት ላለ መጣ ጌታ ሆይ እኔ ምን አይነሰው ነኝ ባለፈው እንዲህ በየጸልየው ተደፈው ብለህ እንግዲህ ምትለውን ትላለህ አትችለው ማለት የኃጢአት ህግ ባንተ ውስጥ ያለውን አትችለው ይደፋል ባንተ ውስጥ ሆኖ የፈለገው መሻቱን ነው የሚያስፈጽም ባሪያ አርጎ ኢንሰልቭድ ነበር ነው ምራፍ 6 ላይ የሚለው በዛ ግዛት ውስጥ ነበር ነው የሚለው ሮሜ 6 ላይ አይ አሁን ጽድቅን እንድትለማመድ በመንፈስ ህግ እንድትመራ እንድትወጣ የሚያደርግ ማን ነው መንፈስ ቅዱስ ነው በብልቶቻችን ላይ የሚሰለጥን የኃጢአት ህግ አለ ይሄ ሰውነታችን አይደለም ክፉ ይሄ ቦዲያችን አይደለም ክፉ ጳውሎስ ሳርክስ የሚል ቃል ነው የሚጠቀመው ስጋዊ ሰውነታችን አዳማዊ ኔቸራችን የተሸከመው በዮሐንስ ወንጌል ላይ ያለው ስጋ ምንም አይደለም የሚለው እሱ ሶማ ነው ኖርማል ሰውነት ፊዚካል ቦዲ ስለዚህ በብልቶቻችን ላይ የሚሰለጥነውን የኃጢአት መሻት እየገረሰስን የዕብራውያን ጻፊ እንደሚናገረው ቶሎ የሚከበንን የኃጢአትን ደመና የኃጢአትን ልብስ እያወለቅን እግዚአብሔርን በማወቅ እግዚአብሔርን በመፍራት ለእግዚአብሔር በመለየት ለእግዚአብሔር በመቀደስ ለእግዚአብሔርን የምስጋና ፍሬ ክብርን እያመጣን ምናድገው በፊቱ መብቀል ምንችለው በመንፈስ ቅዱስ ኃይል ነው መንፈስ ቅዱስ አትሞስት በሕይወታችን ላይ አክቲቭ ሲሆን መንፈስ ቅዱስ በሕይወታችን በሙላት ሲንቀሳቀስ ወንበር ከመስበር ባለፈ የእግዚአብሔርን ሕይወት ትደግመዋል መንፈስ ቅዱስ አክቲቭ ሆኖ በአንተ ላይ ሲሰራ እየዬ ብቻ አይደለም ሰማያዊ ሕይወትን ኤክስፒሪየንስ ታደርገዋል የእግዚአብሔርን ሕይወት አውርደ ለብሰ ወክ ታደርጋል ክብር ለኢየሱስ ይሁን ምክንያቱም እንደ ሥጋ ፈቃድ ብትመላለሱ ትሞታላችሁ አኮርዲንግ ቱ ሳርክስ ማለት እንደ ሥጋ ፈቃድ
በብልቶቻችን ላይ እንደሚሰለጥነው የኃጢአት ፈቃድ ድኛለው ብለ እንደፈለክ ብትወጣ ብትገባ መጽሐፉ ሚለው ምራፍ 8 ላይ ትሞታለህ ነው ሚለው እንደ መንፈስ ፈቃድ ግን ብትመላለስ በህይወት ትኖራለህ ለምን መንፈስ ባንተ ውስጥ ያለው የመንፈስ ህግ እግዚአብሔር የሰጠ ያ መንፈስ የኃጢአትን ጉልበት ይቆርጣዋል ከህይወት የኃጢአትን ኃይል ያወጣዋል ያስቸገረህን አልፋታህም ያለውን አልላቀቀህም ያለውን አስ ይያለ ከህይወት ዲታች ያደርጋል እየነቀለ እግዚአብሔርን ባንተ ላይ ያደመቀ ከፍ ያደርጋል ለዚህ ነው ጳውሎስ ይሄን ምራፍ ሲዘጋ ወንድሞቾ ይላቸዋል አቤት ሲሉት እዳ አለብን እዳችን ግን እንደ ስጋ ፈቃድ ትኖሩ ዘንድ ሳይሆን እንደ መንፈስ ፈቃድ ትኖሩ ዘንድ ነው በመንፈስ የስጋን ስራ እየገደሉ ባይምሯችን ውስጥ ሆኖ የሚያውከንን ያንን ህይወት እየገደለ ጸጥ ያሰኘ መንፈስ እየሰለጠነ በቅዱስ መንፈስ እየተመራ እየተመላለሰ እናድጋለን ኃጢያትን ይቀጫዋል አንደኛው መልክ ይሄ ነው ኃጢያትን ይሰብረዋል ኃጢያትን ይመታዋል የኃጢያትን ትግል ይቆርጣዋል በመዳናችን ውስጥ የሚሰራው ይሄ ነው ስለዚህ እየቀደሰን ፒዩሪፋይ ያደረገን ለመዳን ቀን ያደርሰናል እየቆረጣው እየመታው ሁለተኛው ሞራል ትራንስፊግሬሽን ነው በሞራላችን ደግሞ ወደ እግዚአብሔር መልክ ይሄ ኔጌቲቭ ነው አሉታዊው ነው በአወንታዊው መልኩ ደግሞ በእግዚአብሔር ፊት ያሳደገን ይሄዳል መንፈስ ከመሆን ጌታ ያንን መልክን መስል ዘንድ ከክብር ወደ ክብር እንለወጣለን ሚለው እኮ ስለኛ ነው ስለ አዲሱ ኪዳን እኮ አማኞች እኮ ነው በድንጋሌ የተጻፈው ህግ ተወስዶባቸው ህጉ በመንፈስ ቅዱስ ኃይል በልባቸው ስለተጻፈ ስለነሱ እኮ ነው የሚናገረው ወደዚያ መልክ ራሱ መድረስ የምንችለው በመንፈስ ቅዱስ ነው በውስጣችን ከዛሬው ክብር ከትላንቱ ክብር የዛሬው ክብር ይበልጣል የክርስቲያን ህይወት ይሄ ነው አይ አንድ ጊዜ እኮ በቃ መተኮ ቸርች እኮ በቃ ከበርከኝ ከበርኩኝ እንትናልኩኝ ብለኮ ዘምረኮ መተው ጉዳይ አይደለም የሁል ጊዜ ህይወቱ እኮ ነው ስክሪፕቸር እኮ ኮል የሚያደርግ የሚጠራኮ ለዚ ሌቭል ኦፍ ላይፍ እኮ ነው እንዲ ለከበረ ህይወት እኮ ነው አየ ከክብር ወደ ክብር እስከ መቼ ድረስ ያንን መልክ እስክንመስል ድረስ ኃጢአት ከኛ ላይ ያጠፋውን የወሰደውን እግዚአብሔር በክርስቶስ የገለጠው አይደለ ባይምሯቹ መንፈስ ምን በሉ ታደሱ አይደለም ወደዛ መልክ ለመدرس በመንፈስ ቅዱስ ኃይል በሞራላችን እንለወጣለን በውስጥ ማንነታችንና ስብናችን እንለወጣለን ይሄን ስላችሁ ጥሩ ሞራላዊ ሰው ተሆናላችሁ ያልኳችሁ አይደለም በጣም ጥሩ መንፈሳዊያን ሰዎች ተሆናላችሁ ጳውሎስ ለቆራሲያ ሰዎች ወንድሞቼ ሆይ ስጋውያን እንጂ መንፈሳዊያን እንደመሆናችሁ ለመከራችሁ አልቻልኩም እንዳለው ማለት ነው መንፈሳዊያን ጤናማ መንፈሳዊያን ተሆናላችሁ የእግዚአብሔር ሥራ የሚበዛላችሁ ወደ እግዚአብሔር መንግስት በሙላት መግባት የምትችሉ ወደ እግዚአብሔር መንግስት በሙላት መሄድ የምትችሉ ክርስቶስን ማሳየት የምትችሉ መዳናችሁ የተገለጠ የታወቀ የፈካ ሊታይ የሚችል ግልጥ ያለ እነዚህ ሰዎች ያስታውቃሉ እንደተባለ አንተ ብትክድም ንግግር ያስታውቃል እንደተባለ ቀጥ ያደረገ ውስጣችንን እየቀየረው ሞራል ባላንሳችንን ሺፍት ያደረገ ወደ እግዚአብሔር አንደርስታንዲንግ ያመጣና መንፈስ ቅዱስ በውስጣችን ሆኖ ቅድስናን ይፈጽመዋል በውስጣችን አድሮ መቀደስን ያስለምደናል የእግዚአብሔር ቤተሰቦች ቅዱሳን ወንድሞችና እህቶቼ ቅድስና ሲባል ይከብደናል ቅድስና ሲባል ይመረናል የፍጥረታችን ልክ ሲነገርን በጣም ይጨንቀናል እንዴ ኃጢአት እኮ አይደለም የፍጥረታችን ልክ አመጽ እኮ አይደለም የፍጥረታችን ልክ እሱ የውድቀታችን ልክ ነው የፍጥረታችን ልክ እግዚአብሔር በመንፈሱ በውስጣችን አሁን እየሰራው ያለው እየሳለው ያለው ቢግ ፒክቸር ቅድስና ክብር ለኢየሱስ ይሁን ስለዚህ ህይወታችሁን ጠይቁ መዳናችሁን በእግዚአብሔር ፊት ስታስቡ እግዚአብሔር እንዳዳናችሁ ስታስቡ መጠየቅ ያለባችሁ የመጀመሪያው ጥያቄ ቅድስና የቅድስና ህይወቴ ምን ይመስላል የቅድስና መልኬ ምን ይመስላል አዎ ምንም ጥያቄ የለውም እግዚአብሔር ከፍ ባለ በሰማያዊ ስፍራ አስቀምጧል ከፍ ብላ ላይ ደረሰብ ምድር ላይ የምትመላለሰው ህይወት የማን ህይወት ነው ስጋ ያስቸግራል ስጋ ያስጨንቃል የስጋ መሻት ይፈታተናል በብልቶችክ ላይ የሚሰለጥን የኃጢያት መሻትና የኃጢያት ህግ ያስጨንቃል አይዞ ወንድሜ የመንፈስ ህግ አለ የኃጢያትን ህግ የሚገረስስ የመንፈስ ህግ አለ የኃጢያትን ጉልበት የሚያጠፋ የመንፈስ ህግ አለ በተደጋጋሚ ኃጢያት ግን የምትያስ ከሆነ በተደጋጋሚ ኃጢያት የምትፈተን ከሆነ ግን ከእግዚአብሔር የተወለደ ኃጢያትን ሊያደርግ አይችልም ስለሚል ሪጀነሬት ማድረግን ጥያቄ ምልክት ውስጥ አስገባዋል ይሄ ሰው ዳግም ተወልዷልን ልልገደዳለሁ በተደጋጋሚ ኃጢያት
በማናለብኝነት ምትላተም ከሆነ በተደጋጋሚ ስንፍና በማናለብኝነት ምትወድቅ ከሆነ ከእግዚአብሔር መወለድን ጥያቄ ውስጥ አከታለሁ። ከእግዚአብሔር ተወልደዋልና ኃጢያትን ሊያደርጉ አይችልም ይላል። ግን ደግሞ ኃጢያትን ብታደርጉ አይዟችሁ በአብዘን ደግሞ ተበቃላችሁ ደግሞ ይላል ቅዱስ ቃሉ። በስንፍና በድካም ባለመቻል ለሚያደርጉ ታላቅ ሊከካን በነገር ሁሉ ተፈትኖ ያለፈ ከኃጢያት በቀር እንደኛ ሰው የሆነ የሚፈተኑትን ሊረዳ የሚችል በእግዚአብሔር ፊት በመስዋዕቱ የጸና ሊከካን አለ ያነሳል። ለሚያስቸግር ለየትኛውም ኃጢያት ግን የኔኒ ኮስት መንፈስ ቅዱስ በጎናል። ለሚፈትን ለየትኛውም ተግዳሮት ለከበደና ለሚከብ የኃጢያት ልምምድ እግዚአብሔር በመንፈሱ ሊቆርጠው ከጎናል። የኃጢያትን ጉልበት ከህይወት ሊገረስሰው ከጎናል። በዛን ቅድስናን ባንተ ውስጥ ሊጨምርና ቅድስናን ሊያለማምድ መቀደስን ሊያለማምድ ወንድሞች ሆይ ትቀደሱ ዘንድ ፈልጉ እንደሚል ይሄንን ልብህን ፍላጎት ባንተ ውስጥ ሊዘራው መንፈስ ቅዱስ ባንተ ውስጥ አለ። ሆሊ ስፒሪት በእኛ ላይ ድነትን በተማከለ መንገድ ሚሰራው በመቀደስ ይቀድሰናል። ከኃጢያት ጉልበት ያወጣ የጽድቅን ልምምድ በእኛ ውስጥ ይጨምራዋል።